ሰላም ሰላም እንዴት አላችሁ? እኔ እንኩራ ዲዮና ቤተሰብ የሆናችሁ ላይክ ኮሜንት ሼር በማድረግ ቤተሰብ ያልሆናችሁ ደግሞ ሰብስክራይብ በማድረግ ቤተሰብ እንሆናለን ማለት ነው። እንኩራ ቪዲዮ ደግሞ ይዤላችሁ የመጣሁት ስለ ኮሮና ክትባት ወይም ስለ ኮቪድ-19 ክትባት የሆነ ማለት ነው። ተከተባችኋል? አልተከተባችሁም ስናላቅ ነገር ግን አልተከተበ ካለ ወይም ደግሞ ለመከተብ ያሰበ ካለ ከመከተቡ በፊት መጀመሪያ መስራት ያለባችሁ ወይም ደግሞ መመለስ ያለበት 7 ጥያቄዎች ለመጠየቅ ፈልጌ ነው። እነዚህን ጥያቄዎች ከመለሰ ሳኔ ራስ ይሆናል ማለት ነው። ሞሰን ቀላል ይሆናል ማለት ነው። ስለዚህ እነዚህ ጥያቄዎች መልሱና ከተባቱ ያስፈልጋል አያስፈልግም እናንተ ሳኔ ይሆናል ማለት ነው። ስለዚህ 7ቱን ጥያቄዎች መከተብ ላሰቡ ጠይቃለሁ ማለት ነው። የመጀመሪያው ምንድነው? በጣም ከባድና አስቸጋሪ የተባሉ በሽታዎች ለምሳሌ እንደ ቲቪ መሰለ ኤችአይቪ ጉንፋን የመሳሰሉ ቫይረሶች እስካሁን መድኃኒታቸው አልተገኘም። ግን ያን ያህል ገዳይ ባይሆንም መድኃኒታቸው ግን 50 አመት ምናምን አልፎታል አልተገኘም መድኃኒቱ። ለምን ታዲያ ኮቪድ በጣም ገዳይ ቫይረስ ነው? ገዳይ እንደሆነ አቀው ኢሚዲየትሊ ነው መድኃኒቱ ተገኘ የተባለውና እንዴት ይህን ጥያቄ እንመልሱት የሚያስቡበት ይገባል። ሁለተኛ ጥያቄ እንመልሱልኝ ፈልገው ደግሞ ከበሽታው ጋር የተገናኘ ማንኛውንም በጀት የሚበጅቱት ታላላቅ ባለሀብቶች እንደ ሞደርና እና ቢግ ፋርማ የመሳሰሉት የቢልጌት የታላቁ ባለሀብት የቢልጌት ናቸው። ታዲያ ለበሽታው መድኃኒት ፈንድ እነሱ፣ መድኃኒቱንም የሚያመርቱት እነሱ፣ መድኃኒት እንኳን ሲገኝ ፓተንት የሚሰጠው በእነሱ፣ መድኃኒትም አገኘን ብለው የሚሰጡን እነሱ። ለምን እንደዛ ተደረገ? ይህን ጥያቄም እንድትመልሱልኝ ፈልጋለሁ። ክትባት የወሰዳችሁ ሰዎች ሊሆን ይችላል፣ ለመውሰድ ከማሰባችሁ በፊት። ሌላ ለሶስተኛ ጥያቄ አድርጌ ወሰድኩት። ከዚህ በፊት ብልጌት በአፍሪካን እንርዳ በሚል ብዙ ድርጅቶችን አቋቁሟል፣ ብዙ መድኃኒቶችን እርዳታ ያደርጋል እና የሆነ ሰዓት ምንድን ነው በአፍሪካን ህጻናት እንርዳ በሚል የተለያዩ መድኃኒቶችን በማስገባት ክትባት ሲወሰድ ነበረ። በዛን ክትባት ያን የነበረው የቢልጌት የብር መጠን ወደ 53 ቢሊዮን የሚጠጋ ነበረ። ያንን እርዳታ ካደረጉ በኋላ አፍሪካ ላይ የቢልጌት ሀብት በአንዴ ወደ 103 ቢሊዮን ብር ያደገበት ሚስጥሩ ምንድን ነው? እርዳታ ነው ወይስ ቢዝነስን የተያዘ? እርዳታ ሲባል መቼስ ወጪ አለ አይደል? ስለዚህ ከነበረው የሀፍት መጠን ቀነስ ወይም ማውረድ ነው የነበረበት ወይስ 107 እና 103 ቢሊዮን እስኪ ደርስ ትርፋማ ያደረገው ነገር ምንድን ነው? ይህም መልስ ያስፈልጋል። ይህን ጥያቄ መልስ ይገባል። አራተኛ መንግስታት ለምንድን ነው የሚያስገድዱት ክትባት? እንደገና ደግሞ የዶክተሮችን አሶሲሽን ዘግተዋል። ኢቨን ተላላቅ አመራሮችን እስከ ማባረርና ላይሰንሳቸውን እስከ መቀማት ደረጃ የተደረሰበት ምክንያት ለምንድን ነው? ይህም መልስ ያስፈልጋል። ስለዚህ ይህንን ጥያቄ መመለስ ያስፈልጋል። የተገደሉ ሁሉ አለ። መረጃ የምትፈልጉ ከቪዲዮ ስር ሊንኩ መጫን ስለምችል ማለት ነው። ላይሰንሳቸው ተቀምቶ ከስራ ተባረው እስከ መገደል ደረጃ የደረሰው አሉ እና ይህንስ እንዴት አያችሁት? በአምስተኛ ደረጃ ደግሞ አንድ በአሜሪካን ያለ ዶክተር አንድ በሽተኛ ሲመጣ
በስኳር ሊሆን ይችላል በግፊት በተለያየ በሽታ ሲመጡ በኮቪድ ካደረገው ወይም ደግሞ ምርመራውን ኮቪድ ካደረገው እስከ $13,000 ክፍያ አለው ለምን ሁለተኛ ደግሞ ያ በሽተኛ ገብቶ ከሞተና ዲያግኖሱ ወይም ደግሞ የበሽታነት ኮቪድ ተብሎ ሲሞትም ኮቪድ ተብሎ ሪፖርት ካደረገ ደግሞ እስከ $36,000 ይሰጥ ነበር ለምን እንደዛ ተደረገ በሽታ ማከም ነው ወይስ ሌላ ነገር ነው የተያዘው እሺ ስድስተኛው ጥያቄ ደግሞ በሽታው ይመተላለፍ እንትን ኤክስፖኔንሻል ነው ደግሞ በጣም አደገኛና ገዳይ ነው ተብሎ ነበርና እንደዛ ከተባለ ሐኪሞቹ ወይም ዶክተሮቹ በሰሩት ሪሰርች ግን አንድ ቤተሰብ ውስጥ አንዱ ተይዟል ተባለና በሰሩት ሪሰርች ግን በሳምንት ያክል ባደረጉት ጥናት ሌሎቹ አልተያዙም ያን ያህል ገዳይ ከሆነ እንዴት ነው ሌሎቹ አልተያዙት የመግደል አቅሙ እንኳን 0.1% ነው ተብሎ ሪፖርት እንዳደረጉ ነው ሐኪሞቹ ጫናና እንትን የተደረገባቸውና ይሄንን ስለዚህ ታዩታላችሁ በሰባተኛ ደግሞ ለዚህ 7 ቢሊዮን በማስፈራራት መዳንቱ መስጠት ያስፈልገበት ምክንያት ለምንድን ነው 7 ቢሊዮን ህዝብ ነው ያለው ለዚህ ቢሊዮን 7 ቢሊዮን ህዝብ ክትባቱን በማስፈራራት ለመስጠት የታሰበው ለምንድን ነው ይሄንም መልስ የሚያስፈልገው ጥያቄ ነው ተመለሳለበት ስለዚህ እነዚህ ጥያቄዎች መልሱ አስቡበት መልስ ካገኛችሁ መከተብ ይቻላል አና መከተብ ይቻላል ሳኔ እናንተ ነው በኔ በግሌ ፐርሰናሊ ክትባቱን አልወሰድኩም እናንተ ግን ከመከተባችሁ ወይም ደግሞ ካለመከተባችሁ በፊት ግን እነዚህን ጥያቄዎች መመለስ አለባችሁ ቢያንስ አስፈላጊ ነው ብላችሁ መታመን ካላችሁ በጣም ብዙ ሳይድ ኢፌክት ታይቷል እነዛ ግን ሪፖርት እንዲደረጉ አልተፈለገም አልተደረገም እኛ ግን አሁን ላይ የጤና ጣቢያው በየእንትሩ እንደ ግዴታ ያደረጉት ነው በየመስሪያ ቤቱ ስለዚህ በደንብ አስቡበት ራሳችሁን ጠይቁ ለማለት ነው ሰላም ሁኑ እንኳ ቲዮ ቤተሰብ ይሆናችሁ ቀደም ተናግሬያለሁ ላይክ ኮሜንት ሼር እንዳይረሳ ቤተሰብ ያልሆናችሁ ደግሞ የምንለቃቸው ቪዲዮዎች እንዲደርሳችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ እንኳ ቲዮ